የዚህ የኦል አርትስ ቲዩብ ተከታታዮች እንደተለመደው በዛሬው ቲቶር ፕሮግራም ቻፕተር 1 የባዮሎጂን ኢንትሮዳክሽን ይዘንላችሁ መጥተናል። እንግዲህ እንደምትወዱት ተስፋ እናደርጋለን። ብዙም ያን ያክል ከባድ የሚባል ነገር አይደለም፣ ግን ላለማለፍ ያክል ትንሽ እንማማራለን ማለት ነው። እንግዲህ the meaning and scope of biology ይላል። ባዮሎጂ ማለት ምን ማለት ነው? ባዮሎጂ ስኮፑ ምንድነው? ምን ነገሮችን ያጠናል የሚለውን ነገር እንማማራለን። ባዮሎጂካል ሳይንስስ the study of life and living organisms ከታችም ስንለው የመጣ ነገር ነው። እንግዲህ ባዮሎጂ የምንለው ነገር ከሁለት የግሪክ ቃሎች የመጣ እንደሆነና ባዮና ሎጎስ ከሚለው እንዲሁም ባዮ ማለት ላይፍ ነው። ሎጎስ ሚንስ ስተዲ ማለት ነው። እንግዲህ ባዮሎጂ በአጠቃላይ በአንድ ላይ ስንለው ደግሞ the science of ምንድነው ላይፍ ማለት ነው። ስለዚህ የሚያጠናው ስለ ላይፍ እና ሊቪንግ ቲንጎች ነው ማለት ነው። in the late 70s Perry Anthony Dumont and Jean Baptiste de Lamarck coined the term biology። እንግዲህ the term biology የሚለውን ነገር ኮይንድ ያደረጉት እነዚህ ሳይንቲስቶች ናቸው ማለት ነው during 70s. So early study of living things was restricted to the pure science like botany and zoology that together comprised the biology, but at the time past new branches evolved ማለት ኤርሊየር ስተዲዎች የሚያደርጉት ኤርሊየር ሳይንቲስቶች ባዮሎጂን ስተዲ የሚያደርገው ሪስትሪክት የሚያደርገው በቦታኒ እና ዞሎጂ ነው። ምክንያቱም በማይክሮስኮፕ ዲስከቨርድ ስላልሆነ የዛኔ ማይክሮ ኦርጋኒዝሞችን ለማጥናት በጣም የሚቀረው የዛኔው ሳይንስ ይቀረው ነበርና በቦታኒ እና በዞሎጂ ነበር ባዮሎጂ የሚታወቀው። ያ ማለት በፕላንት እና በአኒማሎች ላይ ነበር ሲያጠና የነበረው ማለት ነው። አሁን ግን ማይክሮስኮፕ ኢቮልቭ ከሆነ በኋላ ባዮሎጂ ስኮፑ በጣም እየሰፋ መጥቶ አሁን በጣም ብዙ ስኮፖች አሉት ማለት ነው። እንግዲህ new technologies developed in pure subject as well as in applied field which gave rise to a very broad concept science called biological science. እንግዲህ ባዮሎጂካል ሳይንስ የምንለው ፒውር ሳይንስ ነው እንደምናውቀው። ኢን አፕላይድ ፊልድ አለ ቬሪ ብሮድ ኮንሰፕት ያለው ሳይንስ ነው ማለት ነው። እንግዲህ ባዮሎጂካል ሳይንስ የምንለው ማለት ነው። Biological science is extensively study covering the minute working of chemical substances inside living things to the broad scale concepts of ecosystem and global environmental change. እንግዲህ ባዮሎጂካል ሳይንስ ኤክስተንሲቭሊ ስተዲ የሚያደርገው የሚያጠናው ሚኒት የሆነች the minute working of chemical substance in living things inside living things outside living things ሳይሆን inside living things ያለችውን minute workings of chemical substance ጀምሮ to the broad ከሆነው ኮንሰፕት ለምሳሌ ከኢኮሲስተም እና ግሎባል ኢንቫይሮንመንታል ቼንጆችን ጨምሮ የሚያጠና የሳይንስ ዘርፍ ነው ማለት ነው ባዮሎጂካል ሳይንስ የምንለው። It is also concerned with the physical characteristics and behaviors of organisms living today and long ago. So ይህ ማለት ምን ማለት ነው? እንዲሁም ፊዚካል ካራክተሪስቲክስ እና ቢሄቪየር ኦፍ ኦርጋኒዝምስ ለምን የኦርጋኒዝሞችን ፊዚካል ካራክተሪስቲክሳቸውን ማለት አካላዊ ባህሪያታቸውን እንዲሁም ቢሄቪየሮቻቸውን የነሱን ቢሄቪየር የሚያጠና ሳይንስ ዘርፍ ሆኗል ማለት ነው። አሁን ላይ ስለ ቢሄቪየር ራሱን የቻለ የጥናት አካል ነው ማለት ነው። የባዮሎጂ ስኮፕ ነው ማለት ነው። እንግዲህ how they come into existence and what relation they possess with each other and their environment የሚለውን ነገር የራሳቸውን ሪሌሽንሺፕ የሚያጠና ኢኮሲስተሞችን ማለት ነው። ኢኮሲስተም ስለ ኢኮሲስተም እንዲሁም
እርስ በርስ ያላቸውን መስተጋብር ሁሉ የኦርጋኒዝሞችን ሊቪንግ ኦርጋኒዝሞችን እርስ በርስ ያላቸውን መስተጋብር ከኢንቫይሮንመንታቸው ጋር ያላቸውን መስተጋብር የሚያሳይ ነው ማለት ነው። Intimate study of details of the human brain and the composition of our genes and even the functioning of our reproductive system are dealt in biological science. ሌሎችም ለምሳሌ ዲቴል ኦፍ ሂውማን ብሬን ምን እንደሚመስል፣ እንዴት ኮምፖዝ እንደተደረገ፣ ምን አይነት ፋንክሽኖች እንደሚሰራ፣ ምን ነገሮች እንዳሉት፣ የትኛው ክፍል ነው ይሄን የሚሰራው፣ የትኛው ክፍል ነው ይሄን የሚሰራው፣ እንደዚህ በምን አይነት ነገር የተሞላ ነው አይደለም፣ እንዴት ከሰውነታችን ጋር ይገናኛል አይገናኝም የሚለውን ሁሉ ስለ ሂውማን ብሬን የሚያጠናው ሳይንስ ባዮሎጂካል ሳይንስ ይባላል። ስለ ጂኖቻችን ምንድን ናቸው፣ እንደዚህ እንዴት ነው የሰው ልጅ ጂን ማለት ምን ማለት ነው፣ እንዲሁም እንዴት እንደሆነ እንዴት እንደሚሰራ የሚለውን ሁሉ የሚያጠና ነው ማለት ነው። and even the function of our reproductive system የኛ የስነ ተዋልዶ ሲስተም የስነ ተዋልዶ ስርዓት ሁሉ ባዮሎጂካል ሳይንስ ላይ ይጠናል ማለት ነው። Therefore, biology is the science of living things. That is why biology is sometimes known as life science. ባዮሎጂ የሚጠናው ስለ ሊቪንግ ቲንግስ ነው። ስለዚህ ለምን ባዮሎጂ ተባለ ከተባለ ቅድም አይተነዋል ታይሞሎጂካል ዴፊኒሽኑን የባዮሎጂን ከሁለት የግሪክ ቃሎች እንደመጣ ባዮስን ሎጎስ ሚንስ ላይፍ ሎጎስ ሚንስ ስታዲ። ስለዚህ ላይፍ ሳይንስ የተባለው ለምንድን ነው ካልን ደግሞ ምክንያቱ ምንድን ነው? በቃ የሚያጠናው ስለ ሊቪንግ ቲንግስ ስለሆነ። ስለዚህ the life science can be defined as a systematic study of living being or study of nature ብለን ሌላኛው መጥራት እንችላለን ማለት ነው። እንግዲህ ቀጣዩ ደግሞ the origin and nature of life ላይፍ የት ኦሪጂኔት ያደረገ and የኔቸር ኦፍ ላይፍ እንዴት ተፈጠረ የሚለውን ነገር እዚህ ላይ ደግሞ እናያለን ማለት ነው። One of the biggest and most important emergent phenomena is that of the origin and emergence of life. እንግዲህ biggest የሆነ እንዲሁም most important of emergent phenomena ማለት ነው። በጣም ትልቅ የሆነ ኢሹ ነው፣ እንዲሁም ጠቃሚ ነው ተብሎ የሚታሰብ ኢሹ ነው ማለት ያ ምንድን ነው ማለት ነው? origin and emergence of life እንዴት ኢመርጅ ያደረገ፣ የት ነው ኦሪጂኔት ያደረገው ላይፍ፣ የት ላይ ኦሪጂኔት ያደረገ የሚለው እናያለን ማለት ነው። The mystery of life's origin is still a big debating issue in science. The mystery of life's origin የህይወት ኦሪጂን የህይወት መገኛ ሚስጥር እስካሁን ድረስ ቢግ ዲቤቲንግ ኢሹ ነው ማለት ነው። አከራካሪ የሆነ ኢሹ ነው የህይወት መገኛ ሚስጥር ማለት ነው። የት ተገኘ የሚለው ነገር ሚስተሪ ነው ወይም ሚስጥር ነው ማለት ነው in science. Then the question what is life የሚለው ህይወት ማለት ምንድን ነው የሚለው is so hard to answer. ይህን ለማብራራት ወይም ይህን መልስ ለዚህ ጥያቄ መልስ ለማግኘት so hard. We really want to know much more than what it is. ስለዚህ አሁን ካለው በላይ እኛ ለማወቅ በጣም እንፈልጋለን እና we want to know why it is ምንድን ነው ለምን የሚለውን ነገር እንዴት ተፈጠረ ለምን ተፈጠረ የሚለውን ነገር ሁሉ the biggest issue ነው ማለት ነው። We are really asking in physical term why a specific material system is an organism and not something else. Why specific material system is an organism? ለምን ሰው ለምሳሌ ሊቪንግ ኦርጋኒዝም ሆነ፣ ለምን ድንጋይ ሊቪንግ ኦርጋኒዝም አልሆነ? ዋይ የሚለውን ነገር በቃ ይጠይቃል ማለት ነው። እንዲሁም የሰው ልጆች ሊያውቁት የሚፈልጉት biggest issue ነው ማለት ነው። To answer this why question we need to understand how life may have originated. There are a number of theories about the origin of life. ስለዚህ ይህን ጥያቄ ለመመለስ ይህን ሚስጥር ለመመለስ ብዙ
አይነት ቲዎሪዎች አሉ፣ የኦሪጂን ኦፍ ላይፍ ቲዎሪዎች ማለት ነው። እነሱን አንድ በአንድ እናያለን። The evolution of life on Earth has evolved the following sequence of events. The first living things to appear were the simplest creature or single-celled organisms. እንግዲህ በባዮሎጂካል ቲዎሪዎች ናቸው እነዚህ ሳይንቲስቶች የሚሉት ነገር ነው። መጀመሪያ ላይ ሊቪንግ ቲንግ አፒር ያደረገው the simplest creature ለምሳሌ እንደ ቴርሞፊሊክ ባክቴሪያ አይነቶች ሲንግል ሴልድ ኦርጋኒዝሞች ናቸው። እነዛ ራሳቸውን ዲቨሎፕ እያደረጉ ራሳቸውን ደግሞ እየቀየሩ ቼንጅ እያደረጉ ወደ ሌላ አይነት አሁን ወደ ምናየው ኮምፕሌክስ የሆነ መልቲሴሉላር ኦርጋኒዝም እንዲፈጠር አድርጓል ነው የሚለው እና for this come more complex and multicellular organism እነዚህ ሲንግል ሴልድ ኦርጋኒዝሞች ወደ መልቲሴሉላር ኦርጋኒዝሞች ተቀየሩ ማለት ነው። እንግዲህ from this come more complex and multicellular organisms and millions even billions of years of changes organisms led to the living things we now call plants and animals እንግዲህ ከሚሊዮን እና ከቢሊዮን years later አሁን የምናያቸውን ሞር ኮምፕሌክስ የሆኑትን ኦርጋኒዝሞች ላይክ አኒማልስ ኤንድ ፕላንትስ የሚሉት እኛንም ጨምሮ በአኒማሎች ስለምንካተት ማለት ነው የመጣ ነው ኢቮልቭ ያደረግነው ከዛ ነው ብለው ያምናሉ ሳይንቲስቶች። so since this basic sequence of events is in accord with that agreed upon by most geologists, paleontologists, biologists, and even theologians, one may conclude that Moses, Aristotle, and Darwin were all keen observers and naturalists who were able to logically assess the most probable creation story. ስለዚህ ይህንን ስቶሪ ብዙዎቹ ይስማሙበታል ማለት ነው። እነዚህ ጂኦሎጂስቶች፣ ፓሌንቶሎጂስቶች፣ ባዮሎጂስቶች ኢቨን ቴዎሎጂያኖች ሁሉ ይስማሙበታል ይላል። ልክ እንደ አርስቶትል and Darwin were all keen observers and naturalists who were able to logically assess the most probable creation theory. ስለዚህ የክሬሽን ቲዮሪ most probable የሆነ ክሬሽን ቲዮሪን አሰስ ያደረጉ ሳይንቲስቶች ናቸው ማለት ነው። Scientists generally concur or agree that the time from the formation of our solar system until now has been on the order of some 44.5 billion years. እንግዲህ ሳይንቲስቶች አግሪ ያደርጋሉ የዓለማችን ከዚህ በፊት our solar system የተፈጠረው ከ4.5 ቢሊዮን years በፊት እንደሆነ ይስማማሉ ማለት ነው። those who believes the world as we know it was created in 6 days are often called creationists ይባላሉ። who believe the world as we know it was created in 6 days are often called creationist ይባላሉ። creationists ማለት ምን ማለት ነው? እዚህ የምናያቸው ሶላር ሲስተሞች ፍጥረታት ሁሉ በ6 ቀን ውስጥ ተፈጠሩ ብሎ የሚያምኑት ደግሞ ክሬሽኒስት ይባላሉ ማለት ነው። ይሄ ማለት ሪሊጂየስ የሆነ ነገር ነው። creationist ይባላሉ ማለት ነው። their method of inquiry is based on the belief that the Bible is to be accepted as completely accurate accounting of all about which it speaks. ያ ማለት በምን የተነሱ ነው? በመጽሐፍ ቅዱስ እምነት መሰረት አድርገው ማለት ነው። ልክ በመጽሐፍ ቅዱስ ወይም በቅዱስ መጽሐፍ እምነት መሰረት በቃ የተፈጠረው በ6 ቀን ውስጥ ነው። that's all things, all organisms, all
matter are created and the universe are created by God and 6 dies ብሎ ያምናሉ ማለት ነው። ስለዚህ መጽሐፍ ቅዱስ የሚከተሉ ናቸው ማለት ነው። Scientists on the other hand utilize what they call the scientific method which allow them to test hypotheses and theories and to develop concepts and ideas. ስለዚህ scientists on the other hand utilize what they call the scientific method ስለዚህ እነሱ ምን ይጠቀማሉ ሳይንቲስቶች ማለት ደግሞ ሳይንቲፊክ ሜቶድን ተጠቅመው ለማግኘት ነው እነሱ የሚሞክሩት ማለት ነው። ሳይንስ በነገራችን ላይ የሚታይ የሚዳስ የሚጨበጥ ላይ ነገር ነው። በቃ ሊሞከር የሚችል ነገር ከሆነ ብቻ ነው የሚያምነው ማለት ነው። which allows them to test hypotheses and theories and to develop concepts and ideas. ስለዚህ which allows scientific method የምንለው ነገር ሃይፖቴሲሳችን ገስ ያደረግነውን ነገር ሳይንቲፊካሊ ገስ ያደረግነውን ነገር እንዲሁም ቲዮሪ ዲቨሎፕ ለማድረግ ይረዳናል ማለት ነው። ቲዮሪስ ኦን ኦሪጂን ኦፍ ላይፍ እንግዲህ ኦሪጂን ኦፍ ላይፍ ያሉትን ቲዮሪዎች እናያለን። እንግዲህ በቀጣይ ቲዮሪ ኦፍ ስፔሻል ክሬሽን፣ ቲዮሪ ኦፍ ስፖንታኒየስ ጄኔሬሽን፣ ቲዮሪ ኦፍ ካታስትሮፊዝም፣ ቲዮሪ ኦፍ ባዮኬሚስትሪ ኦር ባዮኬሚካል ኦሪጂን ኦፍ ላይፍ፣ ቲዮሪ ኦፍ ሌላ ቲዮሪ ኦፍ ኮዝሞዞይክ ቲዮሪ ወይም ቲዮሪ እነዚህን ነገሮች እናያለን ማለት ነው። ቲዮሪስ ኦን ኦሪጂን ኦፍ ላይፍ እንደምታዩት ቲዮሪስ ኦን ኦሪጂን ኦፍ ላይፍ የመጀመሪያው ቲዮሪ ኦፍ ስፔሻል ክሪኤሽን የምንለው ነው ማለት ነው። አኮርዲንግ ቱ ዲስ ቲዮሪ all the different forms of life that occur today on planet Earth have been created by God the Almighty. So ስፔሻል ክሪኤሽን ቲዮሪ ምን ይላል ማለት ነው? እዚህ የምናያቸው ሁሉም ዩኒቨርስ ላይ ያሉት ማተር ኦርጋኒዝሞች ሁሉም ነገሮች ከምን የተፈጠሩ በማን የተፈጠሩ ናቸው ማለት ነው? በጋድ የተፈጠሩ ናቸው። የምናያቸውም የማናያቸውም ነገሮች በእግዚአብሔር ወይም በጋድ የተፈጠሩ ናቸው ይላል ማለት ነው። ቲዮሪ ኦፍ ስፔሻል ክሪኤሽን። ሌላኛው ደግሞ ቲዮሪ ኦፍ ስፖንታኒየስ ጄኔሬሽን። ይህ ማለት ደግሞ እንደምናውቀው ስፖንታኒየስ ጄኔሬሽን በቲዮሪ ከዚህ በፊትም እንደምናውቀው ሊቪንግ ቲንግስ ካን አራይዝ ፍሮም suddenly can arise from non-living things የሚለውን አይዲያ ይከተላል ማለት ነው። ስለዚህ this theory assumed that living organisms could arise suddenly and spontaneously from any kind of non-living things. እንግዲህ living thing የምንለው ነገር የመጣው spontaneously ወይም suddenly የተፈጠረ ከነ ሊቪንግ ቲንጎች any kind of non-living things የመጣ ነው ብሎ ያስባል ማለት ነው። One of the firm believers in spontaneous generation was Aristotle, the Greek philosopher. እንግዲህ ይህን አይዲያ እያራመደ የነበረው የስፖንታኒየስ ጄኔሬሽን አይዲያ ያራመደ የነበረው ፊሎሶፈር ግሪክ ፊሎሶፈር አሪስቶትል እንደሆነ ይታወቃል ማለት ነው። እና ይህ ቲዮሪ በነ ሉዊስ ፓስተር ዲስፕሩቭ ሆኗል ማለት ነው ሳይንቲፊካሊ። ስለዚህ አሁን ላይ ሙሉ በሙሉ ተቀባይነት የለውም ማለት ነው። ሌላኛው ቲዮሪ ኦፍ ካታስትሮፊዝም። ይሄ ነገር ደግሞ በትንሹም ቢሆን ከስፔሻል ክሬሽን ጋር ትንሽዬ ቢሆን እንትን ይላል እና ካታስትሮፍ ማለት ቅስፈት ማለት ነው። ቅስፈት it is simply modification of the theory of special creation ሞዲፋይ አድርጎት ነው። ግን ብዙ የሚለያዩበት ነገር አላቸው። ግን ሞዲፋይ አድርጎታል። ያው ትንሽ የመቀራረብ ሁኔታ አለው። ስለዚህ it states that there have been several creations on life by God ማለት በእግዚአብሔር ወይም በጋድ several ክሬሽኖች ወይም ፈጠራዎች ወይም ማተሮች ተፈጥረው ነበር ይላል። and it's preceded by catastrophe resulting from some kind of geological disturbance
According to this theory, since each catastrophe completely destroyed the existing life, each new creation consisted of life form different from that of the previous one. ይህ ማለት ደግሞ ምን ማለት ነው? እንግዲህ መጀመሪያ ላይ ጋድ ክሬሽኖችን ፈጠረ፣ ክሬት አደረገ፣ ኦርጋኒዝሞችን ላይፍን ክሬት አደረገ። ከዛ ቀጣይ ፕሪሲድድ ባይ ማለት በምን እንትን ማለት በመቅሰፍት ማለት የሰው ልጅ በሰራው መቅሰፍት ሪዛልቲንግ ፍሮም ሳም ካይንድ ኦፍ ጂኦሎጂካል ዲስተርባንስ ማለት ማለት የጂኦሎጂካል ሁከት ማለት ነው። ልክ አሁን ኖሃስ ፍሉድ እንደምንለው ማለት ነው። ከዚህ ጋር ይቀራረባል። ኖሃስ ፍሉድ እንደምንለው ማለት ነው። የኖህ በኖህ ጊዜ በንፍዋ እንደጠፉት ማለት ነው። ስለዚህ ሙሉ ለሙሉ እነዚህ በዚህ ጊዜ የሰው ልጅ ጠፋ ብሎ ያስባል። የሰው ልጅ ጠፋ ወይም ኦርጋኒዝሞች ጠፉ። ከዛ በኋላ ሌላ ላይፍ ኤግዚስት አደረገ። አኮርዲንግ ቱ ዚስ ቲዮሪ ሲንስ ኢች ካታስትሮፍ ኮምፕሊትሊ ዲስትሮይድ አደረጋቸው። ዘ ኤግዚስቲንግ ላይፎችን ኮምፕሊትሊ ዲስትሮይድ አደረጋቸው ማለት ነው። ከዛ each new creation consisted of life from different from that of previous ones። ስለዚህ ከዲፍረንት የሆነ ከፕሪቪየስ ዋኑ ዲፍረንት የሆነ ኦርጋኒዝም ምን አለ ማለት ነው ክሬት ወይም ኢቮልቭ አደረገ ብሎ ያስባል ማለት ነው። ቀጣዩ ኮስሞዞይክ ቲዮሪ ወይም ቲዮሪ ኦፍ ፓናስፐርሚያ የሚባለው ቲዮሪ ነው። ብዙዎቻችን ይህን ቲዮሪ እናውቀዋለን። According to this theory, life has reached this planet Earth from other heavenly bodies such as meteorites. meteorite የምንላቸው ታውቁታላችሁ። በጠፈሩ ዓለም ያሉት እንትኖች ናቸው፣ ጉዝ አካሎች ናቸው። እንግዲህ according to this theory, life has reached this planet Earth from other heavenly bodies such as meteorites. እንግዲህ ላይፍ ከሌላ ሄቨንሊ ቦዲ ወደዚህ ዓለም በሜቴሮይቶች አማካኝነት ምን ብሏል ማለት ነው ኤግዚስት እንዲሆን ሆኗል ማለት ነው። in the form of highly resistant spores of some organisms like thermophilic ባክቴሪያዎች ሃይ ሂት ሬዚስታንስ የሆኑ ባክቴሪያዎች በእነሱ አማካኝነት ላይፍ ወደ እርስ እንደመጣ ይናገራል። this idea was proposed by Richter in 1865 and supported by Arrhenius 1908 and other contemporary scientists. ስለዚህ ይህ አይዲያ በሬክተር እና እንዲሁ በውቁ ሳይንቲስት አርሄንስ ይደግፈዋል ማለት ነው። the theory did not gain any support። እንግዲህ የቲዮሪ ግን ምንም አይነት ሳፖርት አላገኘም ማለት ነው። this theory lacks evidence, hence it was discarded ሆኗል ማለት ነው። ሌላኛው ደግሞ ቲዮሪ ኦፍ ኬሚካል ኢቮሉሽን ብዙ ሳይንቲስቶች የሚስማሙበት ኬሚካል ኢቮሉሽን የሚባል ነው፣ ወይም ባዮኬሚካል ኢቮሉሽን የሚባለው ማለት ነው። this theory is also known as materialistic theory or physico-chemical theory. According to this theory, origin of life on Earth is the result of slow and gradual process of chemical evolution that probably occurred about 3.8 billion years ago. This theory was proposed and independently by two scientists, a Russian scientist in 1923 and Haldon, an English scientist in 1928. እነሱ ኢንዲፔንደንትሊ ምን ያደረጉ ፕሮፖዝ ያደረጉት ነው ማለት ነው ይህንን ቲዮሪ። ይሄ ማለት ምን ማለት ነው? በኬሚካል ኢቮሉሽን አማካኝነት ነው ላይፍ ኤግዚስት ያደረገው። መጀመሪያ ላይ ምን ነበሩ? ለላይፍ መመስረት ቤዚክ የሆኑ ኤሌመንቶች እና ኮምፓውንዶች ኤሌመንት የሆኑ ማተሮች ባዮሎጂካል ማተሮች ነበሩ። እነሱ ማተሮች ቀጣይ እንደ ፕሮቲን ያሉትን ነገሮች እንደ አሚኖ አሲድ ያሉትን ነገሮች ሲንተሳይዝ አደረጉና እነዛ ነገር በሆነ ሰደንሊ በሆነ አክቲቪቲ
ላይፍን ኤግዚስት አደረጉ ብሎ ያስባል። ብዙ ሳይንቲስቶች እዚህ ላይ ይስማማሉ ማለት ነው። ኔቸር ኤንድ ካራክተሪስቲክስ ኦፍ ላይፍ የሚለውን ደግሞ ቀጣይ እናያለን ማለት ነው። እንግዲህ ይሄ አይዲያ ከዚህ በፊት አንስታይን ደግሞ የሚያምኑት አንድ ስለ ላይፍ የሚያጠና እንትን ነበር፣ ቲዮሪ አለ። ብዙዎቻችሁ ታውቁታላችሁ፣ 12ኛ ክፍል ላይ አለ ብዬ አስባለሁ። ላይፍ ኢዝ ኖት ክሪኤትድ አንድ ኖት ዲስትሮይድ። ላይፍ አይጠፋም የትም አልተገኘም፣ በቃ ኮንቲኒዋሊ የሚኖር ነገር ነው ብለው የሚያስቡም እንዳሉ ልትይዙልት ይገባል። ኤንድ አሁን ቀጣይ የምንገባው ወደ ኔቸር ኤንድ ካራክተሪስቲክስ ኦፍ ላይፍ ነው። ላይፍ ኢዝ ዲፋይንድ አስ ኮንዲሽን ነው that distinguishes animal and plants from inorganic material and dead organisms። ላይፍ የምንለው ኮንዲሽን ነው፣ ሁኔታ ነው ማለት ነው። ያ ነገር ደግሞ ምን ይለያል ማለት ነው? ሁማን ማለት animals and plants including human beings separated from non living materials ወይም inorganic materials and dead organisms separate የሚያደርግልን ነው ማለት ነው። እንግዲህ life is comprised of processes and is a maintained state ማለት ነው። The most sophisticated form of life is man. The most sophisticated form of life is man ወይም human being ማለት ነው። As a result of this we focuses upon the nature of the life and the deeds of man። ስለዚህ ብዙዎቻችን እኛ ፎከስ የምናደርገው ምን ላይ ነው? the nature of human life of human and the deeds of human የሚለው ነው ማለት ነው። man demonstrates three lives or aspects of life። ሶስት lives or aspects of life አሉት ዲሞንስትሬት ያደርጋል ማለት ነው። physical life is basic existence። ፊዚካል ላይፍ አለው ቤዚክ ኤግዚስተንስ። ማይንድ ኮንትሪቢዩትስ ኢፌክቲቭነስ ኤንድ ስኮፕ። ስፒሪቹዋል መንፈስ ማለት ነው። ኢንቲቲ ኮንትሪቢዩትስ ማክሲመም ሊቪንግ። ብዙ ጊዜ ብዙ ነገር የሚቆጣጠረው መንፈስ ነው ማለት ነው። ማይንዳችን ኢፌክቲቭነስ ኤንድ ስኮፕ እነዚህ ነገሮች አሉት። ሌላኛው ደግሞ ፊዚዮሎጂ ማለት the existence of life ፊዚካል ማለት ነው። ፊዚካል ላይፍ is demonstrated by the presence of functions። እንግዲህ ፊዚዮሎጂን ዲሞንስትሬት የምንለየው presence of function በፋንክሽን presence ነው ማለት ነው። living tissues and living organisms exhibit ምን ያደርጋሉ ማለት ነው? ሊቪንግ ቲሹዎች እና ሊቪንግ ኦርጋኒዝሞች ኤክሲቢት የሚያደርጉት ነገር ኢሪቴቢሊቲ ማለት the ability to be excited or detect stimuli and to respond ቴሪቶ ማለት ኤግዛይት የመሆን the ability to excite detect ስቲሙሎችን ዲቴክት የማድረግ ሪስፖንድ የማድረግ ነገሮች ኢሪቴቢሊቲ ይባላሉ። ይህ ማለት ሊቪንግ ኦርጋኒዝም ወይም ሊቪንግ ቲሹ ኤክሲቢት የሚያደርገው ነገር ነው ማለት ነው። ግሮዝ ኤንድ ሪፕሮዳክሽን እንደምናውቀው ሁሉም ሊቪንግ ኦርጋኒዝም ግሮዝ ያደርጋል ፕሮዲውስ ያደርጋል ማለት ነው። This consists of the power of multiplication and duplication, regeneration and differentiation አለው ያጠቃልላል ማለት ይሄን ሁሉ ያጠቃልላል። ለምሳሌ የሰው ልጅ ምንድነው ማለት ነው? ግሮዝ ሪፕሮዲውስ ይሆናል ከአንዱ እየተዋለደ ነው ዛሬ ድረስ from generation to generation እየሄደ ያለው ማለት ነው። ግሮዝ ማደግ የሰው ልጅ ያድጋል፣ ፕላንቶች ያድጋሉ፣ ሌሎች ኦርጋኒዝሞች ሲንግል ሴል ኦርጋኒዝም ማይክሮ ኦርጋኒዝሞችም ያድጋሉ፣ ሪፕሮዲውስ ይሆናሉ። እንዲሁም ሪጀነሬሽን ራሳቸውን ሚውቼት ያደርጋሉ ዲፍረንሺዬሽን አንዱ ከአንዱ ኦርጋኒዝም እንዲለይ ራሳቸውን ሚውቼት ያደርጋሉ። አዳፕቲቢሊቲ ይሄ ደግሞ አዳፕት ያደርጋሉ። ለምሳሌ የተለያዩ ዌዘር ኮንዲሽኖችን አዳፕት የማድረግ ማለት ነው። permitting both changes and maintenance of balances, homeostasis finally and most characteristics of all is metabolism የምንለው ነገር the transformation of energy and the use of materials. These properties however can be retained for a while
by tissues after days of the organisms. So there is another mystery of life which we understand only in part. በቃ እነዚህን አንደርስታንድ ያደረግናቸው በከፊል ነው ማለት ነው። ሌላ ሚስጥር አለ ላይፍ ላይ ማለት this property however can be retained for a while by tissue after days of the organisms. so it's another mystery ማለት ነው። ሌላኛው ደግሞ excretion የምንለው ነገር ደግሞ ጽዳጅ እንደማለት ነው። and osmo regulation የምንለው ነገር አለ። ሌላኛው ደግሞ osmo regulation are two important hemostatic processes occurring in living cells በጣም ኢምፖርታንት የሆኑ ፕሮሰሶች ናቸው ማለት ነው። helping them to maintain a constant internal environment constant የሆነ internal ውስጣዊ environment እንዲኖር ያደርጋል ማለት ነው። or steady state እንዲኖር ተለዋጭ ነገር እንዲኖር ማለት ተለዋጭ ነገር ሲኖር ለምሳሌ ቦዲ ቴምፕሬቸራችን ከአንዱ ቦዲ ቴምፕሬቸራችን አሁን አንዴ 70 ምናምን ዲግሪ ሴንቲግሬድ አንዴ 37 አንዴ 0 ዲግሪ ሴንቲግሬድ እያለ ከመጣ የሰው ልጅ እንደ ሰው አይሆንም ማለት ነው። ይሞታል፣ መቋቋም አይችልም። ስለዚህ እነዚህ ነገሮች አስፈላጊ ናቸው ማለት ነው። excretion is the removal from the cell of waste products of metabolism በሜታቦሊዝም ፕሮዲስ የሚሆኑትን ሪሙቫል ኦፍ ሴልስ ዌስት ማለት ነው። ዌስት የሆኑት ቆሻሻ የሆኑት ነገሮች የሚያስወግድልን ማለት ነው። እንግዲህ ቀጣይ የምንመጣው ሳይንቲፊክ ሜትድ የሚለው ነው። ሳይንቲፊክ ሜትድ ብዙዎቻችን እንደምናውቀው ብዙ ሳይንሶች ዲስኮቨር የሚረጋገጡትም ሃይፖቴሲሶችን ወደ ቲዮሪ ወደ ላው የምንቀይርበት ሜትድ ነው ማለት ነው። ስለዚህ the scientific method is a process for experimentation that is used to explore observation and answer questions። ስለዚህ ኦብዘርቭ ያደረግነውን ነገር ያየነው ያስተዋልነውን ነገር እንዲሁም ጥያቄ የሚያጭርብንን ነገር በኤክስፐሪሜንቴሽን ፕሮሰስ አድርጎ ኤክስፕሎር ሊያደርግልን የሚችለው ነገር ሳይንቲፊክ ሜትድ እንለዋለን ማለት ነው። it's an empirical method of acquiring knowledge። እንግዲህ ኒዮሎጂን ለማግኘት empirical ሜትድ ነው፣ በጣም ወሳኝ የሆነ ሜትድ ነው ማለት ነው። it's also the technique used in the construction and testing of a scientific hypothesis. it's also ምንድነው ቴክኒክ ነው ማለት ነው። used to construction and testing the scientific hypothesis hypothesisችን ቴስት የምናደርግበት ቴክኒክ ነው ማለት ነው። ቴክኒክ ነው። the scientific method has 5 basic steps plus 1 feedback step 5 basic step አለው። ሌላኛው ደግሞ ምን አለው ማለት ነው? ፊድባክ ስቴፕ እንዳለው ማለት ነው። make an observation, ask question, form a hypothesis, make a prediction, test the prediction የምንላቸው እነዚህ አምስቱ ነገሮች ምንድናቸው ማለት ነው? ቤዚክ ስቴፕ እንላቸዋለን። የመጨረሻው ኢተሬት የምንለው ደግሞ ፊድባክ ስቴፕ ይባላል። ሜክ አን ኦብዘርቬሽን ማለት ደግሞ ማስተዋል ነው። የሆነ ነገር እናስተውላለን። ያን ያስተዋልነውን ነገር አስክ ኩዌስችን የሆነ ጥያቄ ይጭርብናል። ለምሳሌ የሰው ልጅ ተመለከተ፣ ይህ ሰው ልጅ ከየት መጣ የሚለውን ነገር አስክ እናድርገን፣ ጥያቄ እንጠይቃለን ማለት ነው። አንድ ፎርም ሃይፖቴሲስ ማለት ደግሞ አንዲኬትድ ገስ ነው። ስለዚህ ይሄ ማለት ደግሞ የሰው ልጅ የመጣውማ ከዚህ ነው ብለን የሆነ ሃይፖቴሲስ እናስቀምጣለን፣ ወይም ቴስቴብል ኤክስፕላኔሽኖች እናስቀምጣለን ማለት ነው። ስለዚህ ሜክ ኤ ፕሬዲክሽን ቤዝድ ኦን ዘ ሃይፖቴሲስ። የሃይፖቴሲስ እንዴት ነው ብለን ፕሬዲክት እናደርገዋለን ማለት ነው። አንድ ፋይናል ቴስት ዘ ፕሬዲክሽኑን ቴስት እናደርገዋለን በኤክስፐሪመንት ማለት ነው። እንግዲህ ሳይንቲፊክ ሜትድ የምንለው ነገር ይሄ ነው ማለት ክሬሽኒስት ቲዮሪዎችን አይጨምርም ማለት ነው ይሄ ነገር። ምክንያቱም ክሬሽኒስት ቲዮሪ በቤሌቭ ነው፣ በሳይንቲፊክ ሜትድ ሊረጋገጥ አይችልም ማለት ነው። ስቴፑንም ሊይዝልን አይችልም። ስለዚህ ቴስት ፕሬዲክሽን ከሚለው ላይ ያቆምብናል ማለት ነው። እንዴት አድርገን እናረጋግጠዋል? ሶ ቴስት ፕሬዲክሽን ሌላኛው ነው። ከዛ ኢተሬት
ኢተሬት የምንለው ነገር ደግሞ ፋይናሊ use the result to make a new hypothesis or prediction ሪዛልቱን ወስደን እንግዲህ it's true when is it's true it make it as a theory and it's not true rework ማድረግ እንደገና መስራት ካልሆነ ደግሞ ሃይፖቴሲሳችን እየቀየረ መስራት አለብን ማለት ነው። ስለዚህ የመጨረሻው ስቴፕ ይሄ ይሆናል ማለት ፊድባክ የምንሰጥበት። እንግዲህ ኦብዘርቬሽን የምንለው ነገር ኳንቲቴቲቭ ኤንድ ኳሊቴቲቭ ሜዠርመንት ኦፍ ዘ ወርልድ ኳንቲቴቲቭ ወይም ኳሊቴቲቭ ሜዠርመንት ኦፍ ዘ ወርልድ እንግዲህ ኳሊቴቲቭ ላይም ሊሆን ይችላል ኳንቲቴቲቭ ላይም ሜዠር የምናደርገው ነገር ማለት ነው። ኢንፍሉዌንስ የምንለው ነገር ደግሞ ድራይቪንግ ኒው ኒዮሎጂ ቤዝድ አፖን ኦልድ ኒዮሎጂ ከኦልድ ኒዮሎጂ ወደ ኒው ኒዮሎጂ ድራይቭ ሲያደርግ ኢንፍሉዌንስ ይባላል ማለት ነው። ሃይፖቴሲስ የምንለው ደግሞ ሳጀስትድ ኤክስፕላኔሽን ኦር ኢንዲኬትድ ጌስ ልንለው እንችላለን ማለት ነው። ሪጀክትድ ሃይፖቴሲስ የምንለው ደግሞ አን ኤክስፕላኔሽን ዳት ሃዝ ቢን ሩልድ አውት ትሩ ኤክስፐሪመንቴሽን በኤክስፐሪመንት አማካኝነት ዲስፕሩቭ የተደረገ ነገር ሪጀክትድ ሃይፖቴሲስ እንለዋለን። አክሴፕትድ ሃይፖቴሲስ የምንለው ደግሞ አን ኤክስፕላኔሽን ዳት ሃዝ ኖት ቢን ሩልድ አውት ትሩ ኤክሰሲቭ ኤክስፐሪመንቴሽን ኤንድ ሜክ ቬሪፋይብል ፕሪዲክሽንስ ዳት አር ትሩ ስለዚህ ይሄኛው ደግሞ በኤክስፐሪመንቴሽን ቨሪፋይ ተደርጎ አፕሩቭድ የተደረገ ማለት ነው። አፕሩቭድ የተደረገ ነገር ወይም እንደ ትሩ የተወሰደ ከሆነ የአክሰፕትድ ሃይፖቴሲስ እንለዋለን ማለት ነው። ኤክስፐሪመንት የምንለው ደግሞ ቴስት ነው። ኢትስ a test that is used to rule out a hypothesis or validate something already known ቫሊዴት ለማድረግ ወይም ሩል አውት ወይም ሪጀክት ለማድረግ የሚያገለግለን ነው ማለት ነው። ሳይንቲፊክ ሜተድ የምንለው ደግሞ ከፊት እንዳየነው the process of scientific investigation የምንለው ነው። ቲዮሪ የምንለው ደግሞ a widely accepted hypothesis that stands the test of time በቴስት ኦፍ ታይም ላይ widely accepted የሆነ ነገር ቲዮሪ እንለዋለን ማለት ነው። stands the test of time often tested and usually never rejected ብዙ ጊዜ ቴስትድ ይደረጋል እና usually አብዛኛውን ጊዜ ሪጀክትድ አይሆንም ማለት ነው። ነገራችን ላይ ግን ሁሉም ቲዮሪዎች ሪጀክትድ አይሆንም ማለት አንችልም። ለምሳሌ አሁን ያየነውን ኮስሞዞን ቲዮሪ ብናየው ሪጀክትድ ለምሳሌ ይሄ ስፖንታኒየስ ጄኔሬሽን የምንለው ነገር ሪጀክት የሆነ ነገር ነው ማለት ነው። እንግዲህ the scientific method is based primarily on the testing of hypotheses by experimentation scientific method የምንለው based የሆነ መሰረት ያደረገው primarily testing of hypothesis by experimentation ማለት ነው። This involves control or subject that does not undergo the process in questions. A scientist will also seek to limit variable to one or another very small number, single or minimum number of variables. The procedure is to form a hypothesis or prediction about what you believe or expect to see and then do everything you can't violate that or falsify the hypothesis. እንግዲህ እኛ የምናምነውን ነገር ቴስት የምናደርግበት ሜተድ ነው ማለት ነው። although this may seem intuitive the process serves to establish more firmly what is and what is not true what's not true የሚለውን ነገር establish የምናደርግበት ነገር ነው። እንግዲህ የዛሬውን ቲቶራችን ጨርሰናል። ከተመቻችሁ ላይክ አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንዲሁም ሌሎችን በሌላ ሳብጀክትም እንዲሁ እንማማራለን። ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ያልተመቻችሁ ነገር ወይም መቀየር ያለበት ነገር ካለ እዚህ ላይ አስተካክል የምትሉኝ ነገር ካለ አስተያየታችሁን ኮመንት ላይ ጻፉልኝ። እንዲሁም ሌላ ይሰራልን የምትፈልጉት ነገር ካለ
እንዲሁም ኮመንት ላይ ጻፉልኝ፣ አበረታቱኝ። አሁንም ያው በቅርቡ የጀመርኩ ቢሆንም አበረታቱኝ። ብዙ ነገሮች ይደርሷችኋል። እንዲሁም አስቂኝ ቀልዶችም አብረው በቀልድ እያዋዛን ቁም ነገሮችን እናያለን። ሌሎች ትምህርታዊ ቪዲዮዎችንም አብረን እንለቃለን ማለት ነው። ሰብስክራይብ አድርጉኝ። እስካሁን ድረስ ስለተከታተላችሁኝ እጅግ አከብራችኋለሁ። ይህ ኦል አርትስ ቻናል ነው።